ወደ ልቡም ተመለሰ እንዲህም አለ አባቴ ሆይ በሰማይና በፊትህ በድያለሁ አባቴ ሆይ አባቴ ሆይ ይቅር እንድትለኝ እንድትምረኝ ወደ አንተ መጥቻለሁ መሳሳቴን ማጥፋቴን ተረድቻለሁ አውቃለሁ አመኛለሁ አቤቱ አባቴ ሆይ ከዚህ በኋላ ልጅህ ልባል አይገባኝም እንደ አንዱ ገረድ አሽከር እንድታደርገኝ ወደ አንተ መጥቻለሁ ተጸጽቻለሁ ተመልሻለሁ አባቴ ሆይ ማረኝ ብሎ መጣ ክብር ለመድኃኒዓለም ይሁን እግዚአብሔር የተመሰገነ ይሁን መመለስ ባይኖር ኖሮስ በመጽሐፈ ምሳሌ ጠቢቡ ሰለሞን እንደተናገረው እንዲህ ይላል ራይ የሌለው ሰው መረን ነው ይላል መመለስ ባይኖር መዳን ባይኖር ምን እንሆን ነበር ወገኖች ጠፍተናል እኮ የለንም እኮ ልብ በሉ አዳም በዚህ በልቡ አሰበና ሚያወጣው 100 ዓመት አለቀሰ ስንታመት 100 ዓመት አለቀሰ 100 ዓመት አለቀሰ እግዚአብሔር እንባውን አየ ጩኸቱን ሰማ መመረሱን መጸጸቱን አየና ከልጅ ልጅ ተወልጄ ቀራንዮ ተሰቅዬ ደሜን አፍስሼ ስጋዬን ቆርሼ አድንሃለሁ አለው ክብር ለመድኃኒዓለም እመቤታችን ድንግል ማርያም ኪዳነ ምሕረት ተሰጠችው ክብር ለመድኃኒዓለም ይሁን የአዳም ተስፋ ሷነ ኪዳነ ምሕረት ተባለች ኪዳነ ምሕረት የምህረትና አስታራቂ ተባለች ክብር ለመድኃኒዓለም ይሁን አስታራቂ አው አማላጅ ማለት አስታራቂ ሰውንና እግዚአብሔርን ያስታረቀች ኪዳነ ምህረትና እንደዚህ ባለች ኪዳነ ምህረት የአዳም ተስፋ ተሰጠችው እቺን ተስፋ ይዞ 5500 ዘመን ሲፈጸም ወደ አባቱ ተመለሰ ክብር ለመድኃኒዓለም ይሁን እግዚአብሔር የተመሰገነ ይሁን ያ አባት ሩሩ አባት የኔና የናንተ አባት አባታችሁን የነኛልና መጣባችሁ ቁመት በጠባብ ደረጃ ተወሰነና ፍጹም ሰው ፍጹም አምላክ ሆነና እኔና እናንተ መካከል እየተመላለሰ ጸሎቱን አስተማረን ክብር ለመድኃኒዓለም ይሁን አው ከዛስ በኋላ አው ይሄ ልጄ ሞቶ ነበር ተነስተዋል ጠፍቶ ነበር ተገኝቷል ደስ ይበላችሁ እያለ ለጎረቤቶቹ ተናገረ ክብር ለመድኃኒዓለም ይሁን አዎ ተናገረ ወገኖቼ ከዛ በኋላ ያጎስቋላውን ልጅ የተዋረደውን ልጅ አዎ እቅፍ አድርጎ ሳመው የኔ ጌታ እማ አባካቹ አመስግኑልኝ እንደው ቅፍ ጎስቁሏል እኮ ወድቋል እኮ ሲያየው ሮጠና ሄዶ ቅፋር እኮ ሰማደረገው እኔ ጌታ ጎስቁለሻል ረክሰሻል ጠፍተሻል ይብሎ አይተውሽም የኔና ረክተረ ጠፍታል ጎስቁላል በቃ ብሎ አይተውህም የኔ ወንድም ምንል በሉና መስግሩ ይተው አይተውህማ ቅፋር እኮ ሰማና ወደ ቤት ወሰዳቸው ወሰዱት በሉ ገላውን ጠውታል ጋቢ ስጡታል ለእግሩ ጫማ አድርጉለት አለ ለእጁ ለጣቱ ቀለበት አድርጉለት አለ ክብር ለመድኃኒዓለም ይሁን እግዚአብሔር ይመስገን ይሄን ነው የሚነግረን የሉቃስ ወንጌል ያያችሁ ያ ገላውን እጠቡት ንስሐ ነው ኃጢአታችሁን ስትናዘዙ ትታጠባላችሁ ጋቢው አልብሱት የተገፈፈውን ጸጋ መልሱላት አልብሱት አለ ክብር ለመድኃኒዓለም የተገፈፈው በኃጢአት ምክንያት የተገፈፈው ጸጋ ተመለሰለት ጫማውስ ያቺ ትቷት የወጣት ኤደን ገነት የተባለች ገባባት ተመልሶ ክብር ለመድኃኒዓለም ጫማውስ ሆናት
او كدانه تكيلكو مسلرو يعني قال كدان تغبابتو نبر كاغزابير غارا ياكي قلبت قال كدانات كبل لمدهن عليه يقول قال كدانو تملسچنات اغزابير يتمسكنه يهو سلاذ ستملسو ستتصصتو او كبر نبرين معرق نبرين باغزابير امثال يتفطركو ساونين قدسنا تسطوي نبر بهاطيا تركشالو بهاطيات ودقالو بهاطيات وقفچالو سلاذ سلاملسكني امسكنالو بروت استي مامهر دانيال حكيم ناتشو دكتور ناتشو انغدي بالفو يهنن يورمنياون مصحف يترغمولني يني ناتشو بسم الله وولد ومنفس قدوس احدو املاك امين يتكبراچو القوم تبيتا كريستيان አባቶቼ ካህናት ወንድሞች እህቶች እናቶች ሁሉም ከልቅ እስከ ደቂቅ እንደምን አረፈዳችሁ እንደምን ቆያችሁ በእውነት አሁን ሰዓት በጣም እጅጉን ቢሄድም አባታችን ከአንደበታቸው የሚወጣው ማር ስለሆነ ድካም አይሰማም አይደበዝዝም ቃለ እግዚአብሔር በራሱ ማድስ ከመሆኑ አንፃር ደስ ይያልን ስናዳምጥ ነበር እግዚአብሔር የተመሰገነ ይሁን አባታችን ከዘፍጥረት ከስነፍጥረት እስከ ትንሳኤ ዘጉባኤ ያስተምሩናል ደስ ባላችሁ በዚህችው ሰዓት ከዘፍጥረት ከስነፍጥረት ጀምሮ እስከ ትንሳኤ ዘጉባኤ ንፍጠር ሰባ በአርያነ ወበአምሳለ ነብሮ ነው ጀመሩት አይደል እንዴ መጨረሻ ላይ ደሞ ሄዶ ምንድነው ያሉት ይጽፍ ስም ሐዲስ አልቦ ዘያ አምሮ ዘንበለ ዘነሶ የሚል አለ ጠቅሶታል እናንተ ባታስተውሉ እንጂ ራይ ላይ ማለት ነው እኔ ለታመኑልኝ ፈተናውን ድል አደረጉ አድስም በነጭ ድንጋይ የተጻፈ ከተቀባይ ውጪ ሌላ ሰው የማያውቀው እሰጣዋለሁ ብሏል እግዚአብሔር ይሰጣቸዋል ደስ ባላችሁ እሄ ነው በእውነት እኛንም አብሯቸው እንዲሰጠን እግዚአብሔርን እንለምነው እግዚአብሔር እድሉን ይስጣችሁ ሁላችንም እድሉን ይስጠን መጽሐፈ መክብብ ምዕራፍ 10 ቁጥር 4 ምን ይላል መስላችሁ የምድር ገዢ በተነሳበት ጊዜ እግዚአብሔር ኃጢአተኛውን አፍ ያዘጋል ዝም ያሰኛልና ቦታህን አትልቀቅ ስፍራህን አትልቀቅ ይላል መጽሐፍ ቅዱስ ደስ ባላችሁ ጋፋ ሞትች ቢያ ለፋዮ ካንዲኒ ስረከየ ዋቀዮን አፋን ቀብሲ ሳቲ ባካኬ ገድለክሲኒ ቦታቸውን ስፍራቸውን ለቀዋል እንዴ ይሄን ይላል መጽሐፍ ቅዱስ አንዳንዴ በስፍራ ጸንቶ መኖር እኮ ለታደሉት ልጅ ስንቶች ተፈናቅሏል ስንቶች ሮጣሉ አገልጋዮችም ጭምር ማለት ነው እግዚአብሔር ጸጋ ሲያበዛ እግዚአብሔር ግርማ ሞገስ ሲሆን ያጸናል ያረጋጋ በቦታው ያቆያል እግዚአብሔር አባታችን እድሜ ይስጥልን ምን ይላል መሰላችሁ ዛሬ ካህናቱ ወንጌል ሰምታችሁ ከሆነ ሲያነቡ ቅዳሴው ላይ ሉቃስ 11 14 ቁጥር 11 ላይ እስመ ኩሉ ለዛ አበዩ ወሪ ኦሎ ፉዳን ራሳቸውን ከፍ ከፍ የሚያደርጉ ይዋረዳሉ ዛአታተ ርእሶ ይከብር ራሱን ዝቅ ዝቅ የሚያደርግ ከፍ ይላል ይላል መጽሐፍ ቅዱስ ደስ ባላችሁ ከአባታችን ሶስት ነገሮችን ተማርኩኝ ሶስት ነገሮችን ባጭሩ አንድ ትትና ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ቁጥር 5 ትትናን እንደ ልብስ ታጠቁ በቁልፍ በቀበቶ ታጠቁ ነው ያለን አይደለም እንዴ እግዚአብሔር ተሰው እርሳቸው ታጥቋል አልታጠቁም ታጥቋል ደስ ባላችሁ ታጥቋል ትትናን መታጠቅ እንደዚህ ነው ጠመንጃን አይደለም የታጠቁት ትትናን ነው ለዚህ ነው እግዚአብሔር ያረዳቸው እስካሁን አሁንም እግዚአብሔር ይርዳቸው ሁለተኛ ከርሳቸው ተማርኩት ትግስትን ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ እንዲህ ይለናል ቅዱስ ጳውሎስ ጽፍ ወንደሞች ይላል ጌታም ይልና በእግዚአብሔር ትግስት ወደ ራሱ ልቦናችሁን ያቅና በምን ትግስት በእግዚአብሔር ትግስት ስንት ጊዜ ታሰሩ ስንት ጊዜ ቦታ ለቀቁ አባታችን ስንት ጊዜ ታፈተኑ ዛሬም አሉ በእውነት እኔ ብርቅም እሰማለሁ አያለሁ ግን አሁንም አሉ ያገለገሉ ነው እግዚአብሔር ዘላለማዊ ስለሆነ እግዚአብሔር ስለምኖር ሁሉን አሳልፎ ብቻውን ስለሚቀር የሚፈልጉትን አብሮ ያቆያል እግዚአብሔር የተመሰገነ ይሁን ሶስተኛ እና መጨረሻው ያሳጠርኩ ነው ራይ ትልቅ ራይ ያላችሁ አባታችን
كرساتشو تماركوت يمج أرشوا مندنو رأي الله شو رأي أشون بمندنو يا ياشوت أهونكوا بيتوا بأرطوريستو روبيت كريستيان وستنو يادغنو ينور نوغن بزوا بيات كريستانات بتيرو كيدارن عندو غدغتو كاسكسو أستمرو ناتا تمكي يالك أني مدبالندي إخزاويري نامس جنوستي سوستن ياهنو رأي أشون من سلونه سماياوي سماياوي رأيون يانا جتاسو بتنانش نكراي وركمنا بزوا مالات سيتشل جزوا يترنيال إخزاويري يتمسكنهون يبقى عال ما بيتي عملك النار لا مسكنش كان كالليت لا لجشم كبرو الدعسي تهاجر بالي زوتر نفسي تهاجر بالي زوتر نفسي ما بيتي عملك النار لا مسكنش كان كالليت لا لجشم كبرو الدعسي تاكر بالي زوتر نفسي تاكر بالي زوتر نفسي لهبتن اسعد صا تاكن يلك بريش بهفتهم تتنا لعام سكنش سيوان مدك يانش يا ابراهام دنكواني يا تعدري تكل اما بزواني ما بيتي عملك النار لا مسكنش تاكر بولي زوتر نفسي يا لملم تمس عملك مرتات يا زلاتو كيدان تابوتو دنقلات يا سمايا مدر نجستنا تنا كبري قبطر زوتر تهوات متى اما بيتي عملك النار لا مسكنش كان كالليت لا لتشم كبرو الداسي تاكر بالي زوتر نفسي زوتر نفسي عدراشن مريم يا ولو الناتي بملجاش عالسمين وعلى سرقوتم يعنين يا سات بغير عشاقرين دنقلوي اندالورك اندالموت كتو اندالاي سكاي اما بيتي عملك النار لا مسكنش كان كالليت لهلتشم كبرو الداسي تاكر بالي زوتر نفسي تاكر بالي زوتر نفسي